ኢትዮጵያ የውጭ ምንዛሪዋ ተዳክሟል፣ የጥቁር ገበያውን ተቆጣጠር ነው ስንለው በርትቷል የሚል ወሬ በተደጋጋሚ ይሰማል። የኢትዮጵያ ብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴ ሰሞኑን በሕዝብ እንደራሴዎች ቤት ለውጭ ምንዛሬ ክምችት የተለየ መላ ካልተገኘ ለመድኃኒትና ለነዳጅ ግዢ በቀር ሌላ ጥያቄ ማናስተናግድ መሆኑን እወቁት ብለው ከተናገሩ በኋላ የተለያዩ ሐሳቦችና ስጋት ሰምተናል። እንደውም ሀገሪቱ ጭራሽ የውጭ ምንዛሬ የላትም እየተባለ በተለያዩ መገናኛ ብዙሃኖችም በድፍረት ሐሳብ የሚሰጡ ተንታኞች ሲናገሩ ሰምተናል። መልሰውም የኢትዮጵያ ብሔራዊ ባንክ ባለፈው አንድ ዓመት 13 ቢሊዮን ዶላር የውጭ ምንዛሬ ተገኝቷል ብለው ተናግረዋል። ይህ ሪፖርት ከተሰማ በኋላ ሀገሪቱ የውጭ ምንዛሪዋ ተዳክሟል ይባላል፣ ወደ ሀገር በገቡ እቃዎች ላይም ያልተገባ ጭማሪ ወደ ማሳየት ሄዷል ይባላል፣ መንግስትስ ምን ማድረግ አለበት ብለን የማክሮ ኢኮኖሚክስ ምሁር ጠይቀናል። በመጀመሪያ ደረጃ የማክሮ ኢኮኖሚክስ ተንታኙ ዶክተር ኢዮብ ተስፋዬ ኢትዮጵያ የውጭ ምንዛሪዋ ጭራሽ አልተዳክምም ብለዋል። ይህም የውጭ ምንዛሬ የላትም እየተባለ የሚወራው ከእውቀት ማነስና የአረዳድ ጉድለት እንጂ መረጃዎች ይህንን አያሳዩንም ይላሉ። ሪፖርቱን ሚስአንደርስቱድ የማድረግ ነው። በውጭ ምንዛሬ ዙሪያ ላይ ምንጮቹን ማወቅ ይጠይቃል። አሁንም የውጭ ምንዛሬ ክምችቱ አምና ከነበረው በዚህ ወቅት ለሶስት ሳምንት ኢምፖርት የሚበቃ ክምችት ነበር የነበረው። ዘንድሮ ግን ለሁለት ወር ከስድስት ቀን የሚበቃ 2.6 የሚበቃ ለኢምፖርት የሚበቃ የውጭ ምንዛሬ ክምችት ነው ያለው። ይሄ ከፍተኛ መሻሻል ያሳየው ከ21 ቀን ለሚበቃ ኢምፖርት ወደ 62 ቀን ነው ያደገው እና ትሪመንደስ የሆነ እድገት ነው እና IMF ካስቀመጠው ወይም ደግሞ በዓለም አቀፍ ከተቀመጠ የውጭ ምንዛሬ ሪዘርቭ ስታንዳርድ አኳያ 3 ወር ከሚለው በጣም የተቀራረበ ነው። ስለዚህ የውጭ ምንዛሬ ፎሬን ኤክስቼንጅ ሪዘርቭ አልተዳከመም። አቅርቦት የስ ለኢምፖርት የሚውል አቅርቦት የውጭ ምንዛሬ እንደ ወትሮው አሁንም አቅርቦቱ በቂ አይደለም። አሁኑን ለየት የሚያደርገው ጫና በመጨመሩ ነው። ምክንያቱም የውጭ ምንዛሬ ያስገኛሉ ተብለው የሚታሰቡ ፋብሪካዎች በቀጥታ በታሰበላቸው ወቅት ወደ ስራ ባለመግባታቸው እና እንዲሁም ደግሞ የአንዳንዶቹ ብድር መክፈያ ጊዜ በመድረሱ በዚህ የተነሳ የውጭ ዕዳ ጫና ለኢምፖርት የሚቀርበው ገንዘብ ላይ የራሱን ኔጌቲቭ የሆነ ተጽዕኖ አሳድሯል። ይሄ አንደኛው ምክንያት ነው ለኢምፖርት የሚቀርበውን ገንዘብ ወይም የውጭ ምንዛሬ እጥረት እንዲታይ ያደረገው። ሌላው ካፒታል ፍላይት እና ስማግሊንግ ነው፣ በኮንትራባንድ የሚወጣው ገንዘብ በመጨመሩ ነው። ሌላው አሁንም ቢሆን አንደር ኢንቮይሲንግ አለ። ኤክስፖርትን በትክክለኛው መንገድ የተገኘውን ገቢ በትክክለኛው መንገድ ያለማድረግ እና ትክክለኛ ዋጋውን ያለማስቀመጥ ነገር አለ። በዋናነት ግን ኤክስፖርት ሜን ቢዝነስ መሆኑ ቆሟል ኢትዮጵያ ውስጥ። እንደውም አብዛኞቹ ኤክስፖርተሮች ሰሩ ነው የሚልኩት። ይህንን ምክንያቱ ምንድን ነው? ለኢምፖርት ለሚያገለግላቸው የውጭ ምንዛሬ ለማግኘት ብቻ ሲል። ስለዚህ ኤክስፖርት ሴክተሩ አጠቃላይ መዳከም ፈጥሯል። ይህ ሁኔታዎች ምናልባት ከዚህ በፊት ከነበሩት ዓመታት በፊት ምናልባት ትንሽ ጎልቶ ይሆናል እንጂ ኢትዮጵያ ውስጥ የውጭ ምንዛሬ እጥረት ሳይኖር የቀረበት ጊዜ የለም። የብሔራዊ ባንክ ሰሞኑን ያወጣውን ሪፖርት ተከትሎ በአንዳንድ ገበያ ላይ ያልተገባ ጭማሪ ታይቷል። የውጭ ምንዛሬም በድፍረት የለም ተብሏል። ይህም መነገሩ መወራቱ ከባድ ስህተት መሆኑን የማክሮ ኢኮኖሚክስ ተንታኙ ዶክተር ኢዮብ ተስፋዬ አስረድተዋል። አሁንም ግልጽ ሊሆን የሚገባው የመጠባበቂያ ክምችቱ ጭማሪ አሳይቷል። አምና ከነበረው የሶስት ሳምንት ኢምፖርት የሚበቃ ያህል ገንዘብ አሁን ወደ 2.6 ከሁለት ወር በላይ ሆኖ፣ ይሄ ሪዘርቭ መጠባበቂያ መኖር አለበት። በሁለተኛ ደረጃ ለኢምፖርት የሚቀርበው የውጭ ምንዛሬ ከዚህ ቀደም ከነበረው በዛው ተመሳሳይ መንገድ ነው የሚሄደው። እጥረት የለም ማለት አይደለም። እጥረት አለ፣ ግን አሁን ሪፖርቱ ከቀረበ በኋላ አንዳንድ ግለሰቦች ሁኔታዎችን ባለመረዳት የውጭ ምንዛሬ ጨርሰውኑ የለም የሚል ወደ መደምደሚያ ደርሰዋል። ይሄ ትክክል አይደለም። አንዳንድ ሸቀጦችም ላይ የሚደረገውም ጭማሪ ትክክል አይደለም። የብሔራዊ ባንኩ ባለው አቅም መጠን መሰረት የውጭ ምንዛሬ እያቀረበ ይገኛል። ነገር ግን አሁንም መረዳት ያለበት የውጭ ምንዛሬ ጥረት እንኳ ቢባባስ መንግስት ከክምችቱ አውጥቶ ሊያቀርብ የሚችል አቅም አለው። መንግስት ምን ያድርግ? ምን ይመከር? ይህን መረዳት ያስፈልጋል። ሁለተኛ ይልቁንም መተኮር ያለበት የውጭ ምንዛሬ ክምችቱ ያደገው በእርዳታና በብድር ከሆነ
ይሄን በቀጣይነት ማሻሻል ያስፈልጋል። ምክንያቱም በዘላቂነት የውጭ ምንዛሬ ክምችትን ማሳደግ ይገባል። ይህን በዘላቂነት የሚያድገው በሬሚታንስ እና በኤክስፖርት እንዲሁም የውጭ ኢንቨስትመንትን በመሳብ ጭምር ነው። ይሄ ትኩረት ሊሰጠው ይገባል። መንግስት በአጭር ጊዜ የተወሰነ ነጋዴዎች ለገዛ ኢኮኖሚያቸውን እና የሀገራቸውን ሕዝብ ሊጎዱ የሚፈልጉ የተወሰኑ ነጋዴዎች በሚፈጥረው ጫና ምክንያት ያን ያህል መደናገጥም አያስፈልግም። ሁኔታዎችን ያለመረዳት የፈጠረው ሁኔታ ይመስለኛል የውጭ ምንዛሬ ተዳክሟል የሚል። ይሄ አልተዳከመም። መንግስት ባስፈለገው ወቅት ተጨማሪ የውጭ ምንዛሬ ኢንጀክት የማድረግ አቅሙ አለው። ስለዚህ መንግስት ትኩረት ማድረግ ያለበት አንደኛ ይሄ የውጭ ምንዛሬ ኢሹ የናሽናል ኢሹ ተደርጎ ብሔራዊ አጀንዳ ተደርጎ መወሰድ አለበት። ኤክስፖርት ሴክተሩ አባንደንድ እየተደረገ ነው። ኤክስፖርት ሴክተሩ እንደ ስራ እየተቆጠረም አይደለም። ስለዚህ እዛ ላይ መሻሻል ያለባቸውን ነገሮች እንደ አጀንዳ ተወስዶ እንደ አሁን የሚታየው ፍራግመንትድ በሆነ መልኩ የተለያዩ ሚኒስቴር መስሪያ ቤቶች የውጭ ምንዛሬ እናሳድጋለን፣ ኤክስፖርት እናሳድጋለን የሚሉት አለ። ይሄ የተበጣጠሰ አሰራር የትም አያደርስም። የኢትዮጵያ የውጭ ምንዛሬ ክምችት አምና ከነበረው በዚህ ወቅት ዘንድሮ ጋርም ሲመሳከር ለሁለት ወር ከስድስት ቀን የሚበቃ ክምችት እንዳለ መረጃዎች ያሳያሉ። የኢትዮጵያ ብሔራዊ ባንክን ሪፖርት እየጠመዘዙና እያንጋደዱ ኢኮኖሚውን የሚፈታተኑ አሻጥር የሚሰሩና በስግብግብ ነጋዴዎችን መመላለስ መንግስት መደናገጥ እንደሌለበት ተመክሯል።